የተወደዳችሁ ወገኖቼ በጌታ በኢየሱስ ክርስቶስ ስም እንደገና ሰላም እላችኋለሁ ኢየሱስ ማን ነው በምርዕስ ሰሞኑን መልእክት ሳቀርብ ነበረ ዛሬ አምስተኛውንና ከኔ ጋር የመጨረሻ የሆነውን አጭር መልእክት አካፍላችኋለሁኝ ዛሬ ስለ ኢየሱስ የትኛውን ክፍል በመናገር ልዝጋ ብዬ ሳስብ ነበረ በመጨረሻም የታ ኢየሱስ ድንቅ ነው ኢየሱስ ድንቅ ነው የሚርእት መርጫ አለሁኝ ኢሳያስ ዘጠኝ ቁጥር ስድስትን አነባለሁ ትንብተ ኢሳያስ ምራፍ ዘጠኝ ቁጥር ስድስት ህፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነቱም በጫንቃው ላይ ይሆናል ስሙም ድንቅ መካር ሀያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል ይላል እንጸልይ በሰማይ ያለ ቅዱስ እግዚአብሔር አባታችን እንደገና እናመሰግንሃለን ጌታ ሆይ በየጊዜው ስለምትናገረን ለልባችን ስለምትናገር በቃልህ አማካኝነት ልባችን ስለምትነካ እናመሰግንሃለን ዛሬ ደግሞ ቃልህን ትንከፍት አንተ ማስተዋላችን እንድትከፍት ጸል ያለሁኝ ሰሜዎችን ሁሉ በተለየ መንገድ ባርክ እንንም ባርያህን ዳሰኝ እውነተኛውን ያንተን ቃል እንድናገር ጌታ ኢየሱስን በሰሜዎቼ ልብ ውስጥ መሳል እንድችል እርዳኝ በልጅ ስም አሜን ስምን መልአክ ያወጣል ይባላል የተባለበት ምክንያት አንዳንድ ጊዜ የስሙ ትርጉም ስሙን ከያዘው ሰው ባህሪ ጋር ስለሚመሳሰል ነው አንዳንድ ጊዜ ይመሳሰላል ብዙውን ጊዜ ግን ይህ እውነት አደለም አንድ ሰው ስሙ ጳውሎስ ተግባሩ ደግሞ ዲያብሎስ ሊሆን ይችላል ሰዎች ለልጆቻቸው ይሁዳ የሚል ስም አይሰጡም ምክንያቱም ይሁዳ የስሙ ትርጉም መጥፎ ስለሆነ አይደለም ምስጋና ማለት ነው ነገር ግን ተግባሩ አጉረምራሚ ራስ ወዳድ አልጠግባይ ነው ነበረ የመጽሐፍ ቅዱሱ ይሁዳ ድንቁ የሚባሉ ሰዎች አሉ በእግዚአብሔር ስም በእግዚአብሔር መልክ የተፈጠሩ በመሆናቸው ድንቅ ናቸው ነገር ግን ምንም ከሰው የተለየ ነገር የላቸው ጌታ ኢየሱስ ድንቅ የተባለበት ምክንያት በእርግጥም ድንቅ ስለሆነ የበለጠ ስትቀርቡት ቀርቡት የበለጠ እያደነቃችሁት ትሄዳላችሁ ድንቅ እየሆነባችሁ ይሄዳል አድንቃችሁት አጠግቡ ብዙ ዓመት አርባና ሀምሳ ዓመት ከዚያም በላይ ከእሱ ጋር በቆያችሁ መጠን በእውነት ኢየሱስ ድንቅ ነው ነው የምትሉት ባህሪው ተግባሩ እስካሁን ከኖሩት ሰዎች ለወደፊትም ከሚኖሩት በጣም የተለየ ነው አንድያ የእግዚአብሔር ልጅ ከእግዚአብሔር ጋር እኩል ራሱ እግዚአብሔር ጅማሬና ፍፃሜ የሌለው አምላክ እሱ ስጋ ለብሶ ወደዚህ ምድር መምጣቱ ድንቅ አይደለም የመጀመሪያው ቀን መሽቶ ስነጋ እዚያ ነበር እሱ የመጀመሪያዊቱ ፀሐይ ስትበራ ትእዛዝ የሰጠ ነበር ሰፊውን ውቅያኖስ ከደረቁ መሬት ያለ ግድብ ለይቶ በቦታው አርፎ እንዲቀመጥ ያደረገ ድንቅ አደለም ወይስ ቶማስ ድሰን የኤሌክትሪክ ብርሃን ኢንቨንት ለማድረግ አስር ሺህ ያልተሳኩ ሙከራዎችን ካደረገ በኋላ ነው ጌታ ኢየሱስ ዘጠና ሶስት ሚሊዮን ማይልስ ርቀት ላይ ሆና ምድርን እንድታሞቅ እችን ፀሐይን ብርሃኗን እንድሰጥ ሲያደርጋት በትእዛዝ ነው እነዚህን ትላልቅ ሰዎችን ሳይንቲስቶችን እንደ ኤዲሰንን እንደ አልበርት አይንስታይንን ካደነቅ ናቸው የእነሱን ፈጣሪ ደግሞ እንዴት አናደንቅ! ድንቅ ነው ድንቅ ነው እስኪ ወገኖቼ በእምነት ዙፋኑ ስር ወድቀን በመገረም አቤቱ አንተ ድንቅ ንሕን በለው ስራውን እያየ ስለ ኢየሱስ የሚያስደንቀኝ ስጋ መልበሱ ነው አንደኛው ነገር ያ ሁሉ በሱና ለሱ የሆነ ከሆነው ሁሉ ያለሱ ምንም ያልሆነ ድንቅ አምላክ ራሱና የራሱ ፀጉር እንደ ነጭ የበግ ጠጉር የሆነ እንደ በረዶ ነጭ ነበሩ አይኖቹ እንደ ሰዓት ነበልባል የሆኑ ሀያላን መላእክት በሙሉ ተደፍተው የሚሰግዱለት ኢየሱስ የሰውን ስጋ ለበሰ በአንድት ድንግል ማፀን ውስጥ አደረ ጡቶቿን ጠባ በከብቶች በረት ተወለደ ታዲያ ይህ ድንቅ አይደለም ወይ የሰማይ የምድር የፀሐይ የጨረቃ የከዋከብት ፈጣሪ መሆኑ ይደንቀኛል ይህ ፈጣሪ ስጋ መልበሱ ደግሞ ከዚያ የበለጠ ይደንቀኛል የሰማይ ልዑል ድሃ መሆኑ መሰደዱ መናቁ መታሰሩ መገረፉ በመስቀል ላይ መዋሉ ይገርመኛል ለአስተውለ አልችልም ግን ዝንብዬ አከብረዋለሁ ዝንብዬ አከብረዋለሁ እወደዋለሁ በህይወተ ዘመን ሁሉ አመሰግነዋለሁ እሱን ድንቅ የሚያሰኘው ሌላው ነገር ትንሣኤው ነው የአዳምን ልጆች በሙሉ ያሸነፋቸውን ሞትንና መቃብርን ድል አድርጎ በክብር መነሳቱ ነው ድንቅ የሚያደርገው አንዱ በአንድት የህያ መንጋጋ ሺህ ሰዎችን የገደለውን የቤቱን ጣራ እየተሸከመ የሚሮጠውን የታሰረበትን ገመድ እየበጣጠሰ የሚሮጠው የሚሄደውን የአንበሳ ደቦል በእጆቹ ለሁለት የተነጠቀውን ሳምሶንን ሞት አሸንፎታል ብርታቱን ክብሩን ቀምቶታል ጌታ ኢየሱስ ግን ሞት እንኳን አላሸነፈው ታዲያ ኢየሱስ ድንቅ አይደል ድንቅ ነው ለእኔ ጌታ ብላችሁ ዘሙሮ እስኪ ወደ እሱ የበለጠ ስትቀርቡ እሱ ደግሞ ድንቅ እየሆነባችሁ ይሄዳል እኔ በቤተ ክርስቲያን በክርስቲያን ቤት ልጄ ስላደኩ! ወላጆቼ የጣናት ተንበት ትምህርት አስተማሪዎቼም የሱስ ድንቅ መሆኑን እያስተማሩ አሳድገውኛል እኔ ግን በደም አላውቀውም ነበር ራፌ በግሌ ወደ እርሱ መጠጋት እሱን መደገፍ ከጀመርኩ በኋላ በእውነት ልንገራችሁ ጌታዬ ቃላት ከሚገልጹት በላይ ድንቅ ሆኖ አግኝቸዋለሁ አገልጋዩ ከሆንኩ በኋላ ሌላ ነገር መስበክ እያቃተኝ መጣ ድንኳንን በሱ አጠገብ በመስቀሉ አጠገብ ተቀልኩ እግዚአብሔር ይባረግ በቀረኝ ዘመን ሁሉ ድንቁን ለማውራት ወሰንኩ ጌታ ኃይል ከሰጠኝ ጌታ ድንቅ ነው ማለትን አላቆምም ትንፋሽ እስኪቆም ድረስ የእሱ ጥበብ ድንቅ ነው ወገኖቼ ከሰለሞን ጥበብ ይልቃል። መልካምነቱ ርኅራሄው ድንቅ ነው ራእይ አምስት አስራ ሁለት በታላቅ ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ልቀበል ይገባዋል አለው ይላል ትምህርቱ ድንቅ ነው እንደዚህ ሰው ማን እንዲሁ ከቶ አልተናገረም አሉ አንድ ጊዜ ዮሐንስ ወንጌል ስድስት ላይ በጌታ በኢየሱስ ክርስቶስ ትምህርት በተአምራቶቹ በሚሰራው ስራ እየቀኑ ፈሪሳውያንና ካህናት ጌታ ኢየሱስ ክርስቶስን ይዘው እንዲመጡ እንዲያመጡ የቤተ መቅደሱ ሎሌዎችን አገልጋዮችን ላኩ ሄደው ጌታ ኢየሱስ ክርስቶስ ወደሚያስምርበት ሄደው ትምህርቱን ስሰሙ አፋቸውን ከፍተው ውለው ይዛችሁት አምጡ የተባሉ ሰዎች ባዶ እጃቸውን መጡ ምን ሆናችሁን የት ነው ያለው ተብሎ ቢጠየቁ መልሳቸው ምን ነበር እንደዚህ ሰው ማንም እንዲሁ አልተናገረም እንደሱ የተናገረ ማንም የለም እጃቸው እሱን ለመያዝ አልደፈረም ዮሐንስ 7ባት46ን አንብቡ ዮሐንስ ወንጌል 663 እኔ ነገርኳችሁ ቃል መንፈስም ነው ህይወትም ነው ማለት የቻለ ኢየሱስ ብቻ ታምራቶቹ ድንቅ ናቸው አጋንንትን በስልጣን አወጣቸው እውራንን አበራ ለምፃሞችን አነጻ ሙታንን ፈወሰ ይህ ድንቅ አይደለምን? ከሁሉም በላይ ድንቅ ምንድን ነው የሰውን ህይወት የሰውን ልብ መለወጥ መቻሉ ነው አሳዳጁን ሳውልን ቀራጩን ዘኪዮስን አምንዝራዋን ማርያም መግደላዊቷን የተለያዩ ባህርያት ያላቸው ደቀ መዛሙርቱን እንዴት እንደለወጣቸው ተመልከቱ ማን ነው ይህንን ማድረግ የሚችል በእውነት ኢየሱስ ድንቅ ነው በሳያስ 28 ቁጥር 29 ይህም ደግሞ ድንቅ ምክር ከሚመክር በግብሩም ማለፊያ ከሆነ ከሰራዊት ጌታ ከእግዚአብሔር ወጥቷል ይላል ድንቅ ምክር ይመክራልሱ ኢሳያስ 25 አቤቱ አንተ አምላከነ ድንቅ ነገር የድሮ ምክርን በታማኝነትና በእውነት አድርገሃልና ከፍ ከፍ አድርገሃለሁ ስምህንም አመሰግናለሁ ይላል በህይወት መስቀለኛ መንገድ ላይ የሚመራን እሱ ነው ስንነግረው በርኅራሄ ያዳምጠናል ውሳኔ ስንወስን ጥበብ ይሰጠናል የእኛን ፍላጎት ማሟላት ዋነኛ ፍላጎቱ ነው ስራ አይበዛበትም ሁሌ ልተማን ፈቃደኛ ነው በእውነት ኢየሱስ ድንቅ ነው ኢየሱስ ድንቅ ነው በመሐሌ ምዕራፍ አምስት ቁጥር አስራ ስድስት ላይ አፉ እጅግ ጣፋጭ ነው እሱን ፈጽሞ ያማረ ነው ይላል ይህንን የተናገረችው በመሐሌ ውስጥ ያለችው ሴት ለፍቅረኛዋን ጥሩ አርጎ በምሳሌነት ለኢየሱስ መጠቀም እንችላል በጣም ይገጥማል በሱ ውስጥ የማይወደድ የሚጠላ ነገር ምንም የለበትም ውበቱን ወይም መልካምነቱን የሚበርዝ የሚበክል ምንም ነገር የለበትም ስለ አንድ ሰው መልካምነቱን ስትናገሩ ብዙ መልካም መልካም ነገር ከተናገራችሁ በኋላ ግን እኮ እንዲህ አይነት ችግር አለበት ትላላችሁ መጽሐፍ ቅዱሳችን ስለ ንእማን ስናገር እንዲህ ይላል የሶሪያ ንጉሥ ሰራዊት አለቃ ንዕማን እግዚአብሔር በእሱ እጅ ለሶሪያ ድህነትን ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበረ ደግሞም ጽኑ ሀያል ሰው ነበረ ይልና ነገር ግን ለምጻም ነበር ይላል ሁለተኛ ነገስ አምስት አንድ አያችሁ ታላቅ ነበር ክቡር ሰው ነበር ጽኑ ነበር ግን ለምጻም ነበር ግን እያንዳንዱ ሰው በዚህ አለም ግን የሚባል ነገር አለበት ይህ ታላቅ ክቡር ጽኑ ሀያል ሰው ግን ለምጻም ነበር ይላል ሁላችንም እንደሱ ነ ሰዎች ጥሩ ሰባኪ ነው የሚባሉ ጥሩ ዘማሪዎች አገልጋዮች መሆናችን ከተናገሩ በኋላ ግን ይላሉ። ግን አመተኛ ነው ግን ቁጡ ነው ግን ውሸታም ነው ግን የሚባል ሰው ግን የሚባል ነገር የሌለበት ሰው የለም ህይወታችን ቅልቅል ነው ሰው በተፈጥሮ ይሁን በትምህርት ያገኛቸው ብዙ መልካካም ነገሮች ሊኖሩት ይችላሉ የእሱ መኖር በረከት ነው ለፕሮግራማችን ቅመም ነው ይባልና ግን እንደ ንእማን ትንሽ ለምጽ አለበት ጌታችን ኢየሱስ ፈጽሞ ያማረ ነው አንድ ጎደሎ የለውም አገላብጣችሁ ህይወቱን ስታዩ አገላብጣችሁ ስታዩ ድንቅ አገላብጣችሁ የቱን ስታዩ የበለጠ ታደንቁታላችሁ ድንቅ ነው ብላችሁ ነው የምትሄዱት በቀረባችሁት መጠን የበለጠ ስትቀርቡት የበለጠ አላችሁ ምንም አንድ ጠብታ እንኳን ቆሻሻ ያልተቀላቀለበት ንጹህ ባህር ነው ንጹህ ባህር አንድ አንድ ቆሻሻ ያልተቀላቀለበት ባህር ንጹህ የማር ወለላ ከፈለጋችሁ ኢየሱስ ነው ኢየሱስ ነው ንጹህ ወርቅ እንቁ ኢየሱስ ነው እጅግ የከበረ እጅግ የከበረ ምሳሌ ስምንት ቁጥር 11 ጥበብ ከቀይ እንቁ ትበልጣለች የከበረ ነገር ሁሉ አይስተካከላትም ይላል የከበሩ ነገሮች ሁሉ በኢየሱስ ውስጥ ተከምረዋል ወገኖች ድንቅ ነው ስሙ ድንቅ ነው ባህሪው ድንቅ ነው ስራው ድንቅ ነው ተስፋዎቹ ድንቅ ናቸው አንድ ሰው ውበት በሌላ መንፈስ ጥንካሬ በአንዱ ደግሞ ታማኝነት በሌላ ሰው ጥበብ ማየት ይቻላል ሁሉንም አጠቃለው ውበትንም ጥንካሬንም ታማኝነትንም ጥበብንም የያዘ ሰው ማግኘት አይቻልም ጌታ ኢየሱስ ክርስቶስ ግን ይሄ ሁሉ አለው በክርስቶስ ሁሉም አለ እንጀራ ወይም ምግብ አንድ ጥቅም ብቻ አለ የተራበን አጠገብ ነው የውሃ ጥቅም ደግሞ ማርካት ነው ልብስ ድቃንን ይሸፍናል ወይም ብርድ ይከላከላል መድኃኒት በሽታን ይፈውሳል ግን ሁሉን አጠቃለ የያዘ ነገር የለም ዳቦ ያጠግባል እንጂ አረካም ልብስ ስድቃንን ይሸፍናል እንጂ ረሃብን አያጠግብም ፍጥማችሁ ጠማኝ ብላችሁ ዋ ትፈልጋላችሁ እንጂ ጠማኝ እስኪ መድኃኒት ልውሰድ አትሉ መድኃኒት ጥማትን አረካማ ወገኖቼ በጌታ ኢየሱስ ሁሉም አለ ታዲያ የሱስ ድንቅ አደለም ወይ ሁሉም አለ የተራበን ማጥገብ የተጠማን ማርካት የታረዘውን ማልበት የታመመውን መፈወት ነፍሳችን የምትፈልገው ሁሉ በኢየሱስ ውስጥ ጌታ ኢየሱስን ያልቀመሳችሁ እስኪቅመሱት ምናለን የቀመስኩትን ብትቀምሱ የቀመሳችሁ ታቃላችሁ የምታውቁት ጌታ ኢየሱስ ድንቅ ነው ድንቅ ነው እሱ ኢየሱስ ድንቅ ነው እሱ በሌለበት እሱ የሌለበት የአማረ መልካም የምንለው ነገር የለም እሱ ከተቀነሰበት ምንም መልካም ነገር መልካምነቱ አ ሀብት ክብር ዝና ምቾት ከኢየሱስ ጋር ከሆነ እርሱ ካለ መልካም ናቸው እሱ ከለላ አይረቡ ከሱ ጋር ሲሆኑ ነው ውበታቸው ጥሩነታቸው ኢየሱስ ከለለ ዋጋቢስ ከንቱ ናቸው ስለ ወዳጅነት ካነሳን የማይከዳ ወዳጅ ነው ከወንድም ይልቅ የሚጠጋጋ ወዳጅ ነው ሆሉን የሰጠን ወዳጅ እኛ አንድ ቀን እሱ ባዘጋጀልን ከተማ በወርቅ ጎዳና ላይ እንድንራመድ እሱ በዚህ መደር በአቧራ ላይ ተራምዷል ወደ ቀራኒዮ ተራራ ተጉዟል እኛ እንድንኖር እሱ ሙቷል ድንቅ ነው ለእኔ ጌታ ለዘማሪው አይደል ለእኔም እንዲሁ ወገን ፈሁሉ ደካማ ጎንና ብርቱ ጎናል ጌታችን ኢየሱስ ብርቱ እንጂ ደካማ ጎን የለው በሱ ዘንድ የማይደፈርስ ሰላም አለ። ማንም የማይረብሸው ረፍታል በእሱ ዘንድ የማይጠፋ ደስታል የማይጠፋ ተስፋል ክብር አለ ማንም የማያጨልመው ብርሃን አለ ምንም ነገር በዚህ ምድር ሊያቆሽሸው የማይችል ንጽሕና በሱ ውስጥ ዘመን የማይሽረው የማያልክ አቅሪቦታ አለ እሱ ዘንድ ብሰጥ በሰጥ በረከቱ ይፈሰ ስለዚህ እሱ ከእልፍ ይበልጣል እንኳን ክርስቲያን እንኩኝ እሰይ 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 እንግዲህ ዚ ያቆማለሁኝ አለሁኝ የኔ ለእኔ ተሰጠኝን ጊዜ ጨርሻለሁ ሰሞኑን በእኔ ፔጅ ላይ እቀጥላለሁኝ ወሩን ሙሉ አጠር አጠር ያለ ነገር ስለ ኢየሱስ ለመጽሐፍ ወፍኛለሁ ካነበባችሁ ትጠቀማላችሁ ጌታ ይባርካችሁ እንጸልይ በሰማይ ያለህ ቅዱስ እግዚአብሔር አባታችንና አምላካችን እናመሰግንሃለን እና ክብርህም አለን ጌታ ሆይ አንተ ድንቅ ነህ አደራረግህ ድንቅ ነው አሰራሪ ሁሉ ድንቅ ነው ክብር ሁሉ ለአንተ ይሆን በአንተም ሳልተፈጠር ፈጥረህ አልወረወርከንም የምንፈልገውን ሁሉ ሰጠሃል ከጨለማ ወደሚደነቅ ብርሃን ጠራሃል ያንተን ፍቅር ያንተን ታላቅነት እንድንናገር እኛኑ ደካሞችን እንመረጥካል ክብር ሁሉ ላአንተ ይሁን ይህን መልእክት የሚሰሙትን አብዝተ ለልባቸው ተናገር ስለ ሰማይ ተመስገን በልጅ በኢየሱስ ስም አሜን